ምን አረካት? እኔ ሷን ወገዋን ይጃለሁ እግሯን ይጃለሁ ሌላው ባላ አረካት ፈልጋለሁ ዳሩ አላ ፈጣ ፈልጋለሁ አባሯ ጋር አላስማማም ልጇን ዩኒቨርሲቲ ተማሪ ልጃለች አስደግመንባታል ያባቷቶች ነን ማናችሁና አንተ ስማችሁ ማን ዘውዴ ቱሐሰን ፋጢማ እንጉዳይ ሰዓዳ ነብዩ አስደግመዋል አስደግመዋል ዜሮ አርጋችኋታ እሷን ሽባል ታረጉት ፈልጋለሁ ሰባት ተቀመጣችሁ ሰባት አመት ተሷ ላይ ተቀመጣ እኛው በኢየሱስ ስም ወጣለች ተነሽ ይበታል ለምን መሰክነው ነው ከታ ሀገር መጣሽ እኔ በኢትዮጵያ ከአሜሪካን ይበታው ዋሽንግተን ዲሲ በኢትዮጵያ ተሽ በኢትዮጵያ በጣም ነው ምን ወድ ከአሜሪካን ሀገር መጣሽ ምንድነው ሃይማኖትሽ ሙስሊም ነው በዩቲዩብ አየሽና ከዋሽንግተን ዲሲ ከአሜሪካን ሀገር በዩቲዩብ አየሽና በቀጥታ እፈታለሁ ብለሽ እዚህ መጣሽ ስራን ሳይ በጣም ደስ አለኝ እና ልጆችም እዚህ እንደሚፈቱ ነው ያመንኩኝ ወገብሽን ያምሻል እግርሽን ያምሻል እግሬ ሁሉ ይዞራል ጅማቴ ሁሉ ራሱ ስመጣ በጣም ነው ኤርፖርት አየር ላይ እንዲሁም ልቀመጣል ቻልኩ ማነው ስምሽ መሪም ነው መባል ከዋሽንግተን ዲሲ በዩቲዩብ አይታ እዚህ መጣች እምነቷ ሙስሊም ነው ግን እግዚአብሔር ኢየሱስ ክርስቶስ ያድነኛል ብላ መጣች ሜሪያም አንተስ አንቺስ ኢየሱስ ይፈታል ያድናል ሜሪያም ትንቢት እናገራለሁ ከዛሬ ጀምሮ ወገብሽ ላይ እግርሽ ላይ ሽባ አርጌ አስቀምጣታለሁ ሚል መንፈስ አባርሪያለሁ በኢየሱስ ስም ሜሪያም ነጻ ነው ምን አረካት? እኔ እሷን ወገቧን ይዣለሁ ወገቧን ይዛል እግሯን ይዣለሁ እግሯን ይዛል ኦ ሌላው ሽባል አረጋት ፈልጋለሁ ሽባል ታረጋት ዳሩ አላ ፈጣ ፈልጋለሁ አባሯ ጋር አላስማማም አታስማማም ልጇን ዩኒቨርሲቲ ተማሪ ልጃለች አስደግመንባታል ያባቷቶች ነን እንዴ ማናችሁ እናንተ ስማችሁ ማን ስማችሁ ስማችሁ ዘውዴ ቱሐሰን እሺ ፋጢማ እሺ እንጉዳይ እሺ ሰዓዳ እሺ ሰዓዳ በነዱሉ ተደግመዋል አስደግመዋል አስደግመዋል እኛ አባቷ ቤተሰቦች ነን ልጆቿ ጉብሰማ ዜሮ አርጋቸዋታል አዎ እሷን ሽባል ታረጉት ፈልጋለሁ ኦኬ ስንት አመት ተቀመጣችሁ ሰባት አመት ከሷ ላይ ተቀምጠናል ኦኬ አሁን ልትገሏት ነው የምትፈልገው አዎ በቃ ሉክ ሄር እኛውን በኢየሱስ ስም ሺ ኢዝ ፍሪ ነጻ ነች ተነሽ አይዞሽ ይበታል ለማመሰግነው ነው በጣም ነው መታመሰግኝ በጣም በእውነት እኔም በጣም አመሰግናለሁ ከየት ሀገር መጣሽ እኔ በኢትዮጵያ ከአሜሪካን ይበጣው ከአሜሪካን ይበጣው በዩቲዩብ አይተሽ በይቱ በጣም ነው ምን ወድ ተጣጣ ከአሜሪካን ሀገር መጣሽ ምንድነው ሃይማኖትሽ ሃይማኖት የሙስሊም ነው ሙስሊም ነው ስለዚህ በዩቲዩብ አየሽና ከአሜሪካን የት ስቴት ነው ዋሽንግተን ዲሲ ከዋሽንግተን ዲሲ ከአሜሪካን ሀገር በዩቲዩብ አየሽና በቀጥታ እፈታለሁ ብለሽ እዚህ መጣሽ አዎ አንተ እንደምትፈታኝ አመኛለሁ ምክንያቱም በጣም ስራን ሳይ በጣም ደስ አለኝ እና ልጆችም እዚህ እንደሚፈቱ ነው ያመንኩኝ ሁሉን ስታይ አመሽ አዎ በጣም ነው ያመንኩ በጣም ወገብሽን ያምሻል ወገቤን ያመኛል እግርሽን ያምሻል እግሬ ሁሉ ይዞራል ጅም እዚህ ጅማቴ ሁሉ ራሱ ስመጣ በጣም ነው ኤርፖርት አየር ላይ እንዲሁ ልቀመጣል ቻልኩም ካ የሚገርም ነው የሚገርም ማነው ስምሽ እኔ መሪም ነው መባል መሪም አዎ መሪም ከዋሽንግተን ዲሲ በዩቲዩብ አይታ እዚህ መጣች እምነቷ ሙስሊም ነው ግን እግዚአብሔር ኢየሱስ ክርስቶስ ያድነኛል ብላ መጣች ሜሪያም አንተስ አንቺስ ኢየሱስ ይፈታል ያድናል ነጻ ሃሌሉያ ለጌታ ከፍ ያለ ጭብጨባና ልልታ ሜሪያም ዛሬ አይ ፕሮፌሳይ ትንቢት እናገራለሁ
ከዛሬ ጀምሮ ወገብሽ ላይ እግርሽ ላይ ሽባ አርጌ አስቀምጣታለሁ ሚል መንፈስ አባርሬያለሁ። አሜን። በኢየሱስ ስም ማርያም ነጻ ነሽ። አሜን። ሳዳ ማነች? ሳዳ የባሌ እህት ልጅ ናት። ዛው ነው የምትኖረው። የባሌ እህቱ ልጅ ናት። እንጉዳይስ? እንጉዳይም የእህቱ ልጅ ናት። እንደዚሁ። ኦኬ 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 ኦኬ። እልልታ ጭብጨባ ለኢየሱስ ክብር። ተነሽ ማርያም፣ ብድግ አርጋት። ሃሌሉያ። ማርያም ይሄንን ያደረገልሽ በመስቀል ላይ ስለሁላችን የተሰቀለ ከሁለት ሺህ ዓመት በፊት አምላክ የሆነው ሰው ኢየሱስ ክርስቶስ ነው። ለዘላለም ተፈተሻል። አሜን። እርሱ የሚያምን በምድር መቶ ጥፍ በሰማይ የዘላለም ሕይወት አለው ተብሎ ተጽፏል። አሜን። ሁሉ ይስማ የሰው ዘር በሙሉ። ያለ ክርስቶስ አዳኝ የለም። ማርያምን የፈታ እናንተን ይፈታል። አሜን። ተባረኩ። እወዳችኋለሁ። አሜን። ተባረኩ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።